መልእክቱ ይሄ ነው ትንቢተ ኢዮኤል ምዕራፍ 2 ቁጥር 25 የሰደድኩባችሁን ታላቁን ሰራዊቴ አንበጣና ደጎብያ ኩብኩባና ተምች የበላባችሁን አመት እመልሳለሁ ምን ያደረኩት የሰደድኩባችሁን ራሱ እግዚአብሔር የሰደደው ማለት ነው የሰደድኩባችሁን ታላቁን ምንን ነው የሚለው ሰራዊቴ አንበጣና ደጎብያ ኩብኩባና ተምች የበላባችሁን አመት እመልሳለሁ ዛሬ እዚ ለተገኛችሁ ሴትና ወንድ ልጆች ከእግዚአብሔር ዘንድ የመጣ መልእክት ትንቢታዊ መልእክት አንበጣ የበላው ደጎብያስ የበላው ተምች የበላውን ዘመን እመልሳለሁ እግዚአብሔር ሲመልስ ያንኑ አይደለም የሚመልስልሽ ያንኑ አይደለም መልሶ የሚሰጥ በእጥፍ ነው ሲመልስልህ 7 እጥፍ ነው ምራፍ 1 ቁጥር 1 ላይ ስታዩ እንዲህ የሚል ቃል ታገኛላችሁ ወደ ባቶኤል ልጅ ወደ ኢዮኤል የመጣ የእግዚአብሔር ቃል ይላል ከእግዚአብሔር ዘንድ የመጣ ቃል ከኪሱ አይደለም ያወጣው ከእግዚአብሔር ዘንድ የመጣ ቃል አለ ስሙ በደም እናንተ ሽማግሌዎች ይህንን ስሙ በመድር የምትኖሩ ሁሉ አድምጡ ይህ በዘመናችሁ ወይስ በአባታችሁ ዘመን ሆኖ ነበርን ይህንን ለልጆቻችሁ ንገሩ ልጆቻችሁም ለልጆቻቸውም ለኋለኛው ትውልድ ይናገሩ ስሙ እናንተ ሽማግሌዎች የቤተ ክርስቲያን መሪዎች በእድሜም የገፋችሁ ኢየሩሳሌም ይሁዳ ስሙ አድምጡ በዘመናችሁ እንዲህ አይነት ነገር ገጥሟችሁ ያውቃል ወይ በትውልዳችሁ እንዲህ አይነት ነገር ሆኖ ያውቃል ወይ ስሙ እናንተ ለልጆቻችሁ ንገሯቸው ልጆቻችሁ ደግሞ ለልጆቻቸው ይንገሩ ልጆቻቸው ደግሞ ለኋለኛው ትውልድ ይናገሩ የሚነገር ነገር አለ ምንድነው የሚነገረው ብላችሁ ስትመለከቱ ቁጥር 4 ላይ ከተምች የቀረውን አንበጣ በላው ካንበጣ የቀረውን ደጎብያስ በላው ከደጎብያስ የቀረውን ደግሞ ኩብኩባ በላው ተምች መጣ ምድራችሁን መጣ ቤታችሁን መጣ ጤንነታችሁን መጣ ስራችሁን መጣ ተምች ማለት ድርቀት ነው ባዶነት ነው መጥቶ ሲመታችሁ ምንም እንዳልተፈጠረ ምንም እንዳልሆነ ምንም እንዳልተከናወነ ዝም ብላችኋል በሱ መጮ መውደቅ ሲገባችሁ ማልቀስ ሲገባችሁ አላለቀሳችሁም አልጮኋችሁ የተምቹ ሲገርማችሁ ምን ላከባችሁ እንደገና አንበጣ ላከባችሁ አንበጣው ደግሞ የመጣው በዝም ብሎ በራእይ አይደለም በአካል መጣ እንዳለ ምን አደረገው በላባችሁ እምሽክ አድርጎ በላው ባዶ ቀራችሁ ዘሩ ከጃችሁ አለቀ ምትበሉት አጣችሁ ባዶአችሁን ቀራችሁ ተመታችኋል ባዶ ቀርታችኋል ግን አሁንም ያው ምንም እንዳልተፈጠረ ነው የምትመላለሱት ምንም እንዳልሆነ ነው የምትመላለሱት ስሙና አንተ ሽማግሌዎች ስሙና አንተ አገልጋዮች በእግዚአብሔር ቤት ያላችሁ ምንም እንዳልሆነ ነው የምትመላለሱት አንበጣ መጥቶ ምን አደረገው በላው አንበጣ መጥቶ ሲበላው ወየው ብላችሁ መጮህ ሲገባችሁ ማልቀስ ሲገባችሁ አሁንም ምንም እንዳልተፈጠረ ናችሁ ያላችሁ ከዛስ ደጎብያስ መጣ እንደገና መጣችሁ አሁንም የለም ምንም እንዳልተፈጠረ ከደጎብያስ ኩብኩባ መጥቶ ጨረሰው ቤታችሁ ባዶ እጃችሁ ባዶ ሁሉ ነገራችሁ ባዶ ሆነ ባዶ ሆናችሁ ግን አላው ትላላችሁ ተወስዶ ጤንነታችሁ እንደ ጤነኛ ሰው ትመላለሳላችሁ ማድጋችሁ ባዶ ሆኖ ምንም እንዳልተፈጠረ በዛው ህይወት ናችሁ ያላችሁት አልወደቃችሁ አልጮሃችሁ አላለቀሳችሁ ስሙ ቁጥር 8 ላይ እንደዚህ የሚል ቃል ታገኛላችሁ ለቁንጅናዋ ባል ማቅ ለብሳ እንደምታለቅስ ድንግል አልቅሱ እጮኛዋ እንደሞተባት ሴት ማቅ ልበሱና አልቅሱ ባል እንደሞተባት ሴት አልቅሱ ተበልታችኋላ የእግዚአብሔርም አገልጋዮች ካህናቶች አልቅሱ ምኖች አልቅሱ አገልጋዮች ምኖች ካህናቶች ተምችና ኩብኩባ የበላባችሁን ዘመን ልመልስላችሁ ትፈልጋላችሁ አልቅሱ ልብሳችሁን አይደለም ማላችሁ የሚገርማችሁ ልባችሁን ቀዳችሁ በፊቴ ውደቁ አልቅሱ ጩሁ እነማን የቤተ ክርስቲያን አገልጋዮች እነማን ካህናቶች እኛ የተለየን በክርስቶስ ደም የታጠብ ካህናቶች ነን የምንል ምድራችንን እንመልከት ብዙ የሚያስደስት ነገር የለም
የምን ሰማው ነገር ተስፋ የሚያስቆርጥ ቢሆንም እግዚአብሔር ዛሬ እንዲያለን ነው በፊቴ ጮሁ በፊቴ አልቅሱ ምርኳችሁ ይመለሳል ረዝም አትበሉ ረዝም አትበሉ አገር ሰላም አይደለም ይያላችሁ ነው ተበልታችኋል ባዶ ሆናችኋል ደምጭና ኩብኩባ ተልኮባችሁ እምሽክ አርጎ በልቶባችሁ ዝም ብላችኋል ረጮሁ ማናንተ ካህናት አገልጋይነን የምትሉ ስም ያላችሁ በቤተ ክርስቲያን ውስጥ ያላችሁ ክርስቲያን ነን ብላችሁ የምትመላለሱ ስሙ እናንተ የመሰውያው አገልጋዮች ይሄስ ጉድ ነው እነማን የመሰውያው አገልጋዮች መድረኩ ላይ የምትቆሙ አደባባዩ ላይ የምትጮሁ እናንተ የመሰውያው አገልጋዮች ሁሉ ምን አርጉ ጮሁ አልቅሱ ስለ አገር አልቅሱ ልና ለክስ የሚገባበት ሰዓት ቢኖራሁን ነው ትውልድ ያለቀ ወንድም ወንድሙን ያረደ የጭካኔ መንፈስ በወረረን ሰዓት በዚህ ሰዓት ያልጮህን ምንም እንዳልተፈጠረ ቸርች መጥተን ጮህን አምልከን ዋይ ዋይ ብለን ብንሄድ ምን ይጠቅማል እግዚአብሔር እጅ እንድትነሳልን እሱ ዘንበል እንድልልን እግዚአብሔር በኢትዮጵያ ምድር ነገሰ እንዲባልልን እንጩ ይመልስልናል ተምችና ኩብኩባ የበላብንን ዘመን ይመልስልናል ለምድራችን ዘንበል ይላል